እግዚአብሔር ሊያከብር ሲመጣ አብሮሽ ለመክበር የሚመጣ ብዙ ሰው ይመጣል። ትላንት ለሰላምታ ጀሰ የነሳሽ ትላንት እንዲብሎ ያለፈ በሙሉ ዛሬ አቃታለው እኮ ይልሻል። ይወቀሽ እንጂ መግባት አይችልም። ጥያቄ ላይ ተለያይታችኋል። ክብሩን ስጠይቁት ለያላችሁ። ልዩነቱ ሄ ነው። ቅቤና ማር ወተት የማይሰጠው ኃይለኛ የሆነ ሞገስ የሚገኘው በእግዚአብሔር ህልውና ውስጥ ነው። ሌላ ምስጢር የለውም። ክፍል አንድ ክፍል ሁለት እያልን የምንማረው አይነት ምስጢር የለው። የተገለጠ ነው። ለሚያስተውል ሰው እግዚአብሔር መንፈስ ግልጥ ነው። የእግዚአብሔር ህልውና ቤታችሁ ሲገባ ከመልካም ነገር አትጎድሉ፣ ከመልካም ነገር አትጎድሉ። ጨለማ በነገሰበት ምድር በጉ ብርሃኗ ነውና እንደሚል ቃሉ በጉ ቤታችሁን ያበራላችኋል። ከእግዚአብሔር ጋር ሲውል ስለሚያድር የሙሴ ፊት ያበራ ነበር ይላል። እጅህን አይደለም ፊትህን አሳየኝ። እንጀራ የጠየቁ በልተው ያድራሉ። መጽሐፍ ቅዱስ ሲናገር እንጀራን ለበላተኛ ዘርን ደግሞ ለዘሪው ይላል። ሃሌሉያ! ኢየሱስ ጌታ ነው። ጳውሎስና ሲላስ በእስር ቤት ታስረው ነበር አይደለ? ምን ያረጉ ነበር ይላል? ይዘምሩ ነበር። በእግዚአብሔር ፊት ያመሰግኑ ነበር። ቅዱስ ቅዱስ ነህ ይሉት ነበር። የሚገርመው ነገር እነሱን ከእስር ለመፍታት አይደለም የእግዚአብሔር መንፈስ የወረደው፣ ምስጋናን ለመቀበል የወረደው። መገኘቱ ግን ሰንሰለቱን በጠሰ። መገኘቱ ግን እስር ቤቱን አናወጠ። መገኘቱ ግን እስር ቤቱን በጣጠሰው። ክብሩን ስትጠይቁት፣ መንፈስ ቅዱስን ስትጠሩት፣ ሃሌሉያ! መንፈስ ቅዱስ ሲመጣ ያላያችሁትን እስራት ይበጣጥሳል። እናንተ እንኳን መታሰራችሁን ሳታውቁ እስራቱን ይሰባብረዋል። ሃሌሉያ! ልክ መዘመር ጀመሩ። እግራቸው ተጠፍሯል፣ እጃቸው ተጠፍሯል። እስር ቤት ናቸው። ሰው እንደ ነገ ሊገደል እንደ ዛሬ ያመሰግናል እንዴ? ሰው እንደ ነገ ሊታረድ እንደ ዛሬ ይዘምራል እንዴ? ኢየሱስ ጌታ ነው። ይህን እንዲህ የተለወጠ ማንነት የሚሰጠው የእግዚአብሔር ሀልወት ሲመጣ ነው። የእግዚአብሔር መገኘት ሲመጣ ነው። የእግዚአብሔር ህልውና ሲመጣ ነው። ከዛም በኋላ እየዘመሩ ሳለ ምስጋና የሚስበው አምልኮ የሚስበው ዝማሬ የሚስበው የዘላለም አምላክ መንፈስ ቅዱስ ወረደ። የወረደው ሰንሰለት ሊበጥስ አይደለም፣ ምስጋናን ሊሰበስብ ነው። ምስጋና የሚሰዋ እርሱ ሃሌሉያ! ልክ ምስጋናን ሊቀበል ወደዛ ቤት ሲገባ፣ ወደዛ ወደ ታሰሩበት ክፍል ሲገባ ምድር ተናወጠ። ሰንሰለቱ ራሱ ወደቀ። እርሱ ሲከብር ሰንሰለት ደግሞ ይዋረዳል። እርሱ ሲከብር በሽታ ይዋረዳል። እርሱ ሲከብር ሞት ይዋረዳል። እነዚህ ሰዎች ፍታልኝ ብለው አልጮሁም። ሰንሰለቴን ፍታ፣ እረ ጓዳዬን ባርክ፣ እረ ኑሮዬን አስተካክል ብለው እግዚአብሔር ፊት ጥያቄ አላቀረቡም። መገኘቱ አስተካከለው። መገኘቱ ነገርን ቀየረ። መገኘቱ ታሪክን ቀየረ። በድሮ ዘመን ነው አሉ አንድ ንጉስ፣ በዛ ጊዜ ላይ የሚያስተዳድር ንጉስ እንደዚህ ይላል፣ እዚህ ከተማ ውስጥ ለህዝቤ ቸርነትን ላረግ አስቤያለሁ። ህዝብ ማረግ የምፈልገው ደግሞ በጣም በድህነት ውስጥ ያሉ ምንም ነገር የሌላቸው ችግር ውስጥ ያሉ ችን አምጡልኝ ይላል። የፈለጉትን ነገር ይጠይቁ እሰጣቸዋለሁ አለ። ሁሉም በተራ ማመልከቻ የሚጠይቁትን ጽፈው አስገቡ። እያንዳንዱ ሰው የጠየቀው እንጀራ ነው። እያንዳንዱ ሰው የጠየቀው ምግብ ነው። ምግብ እንጀራ ጠየቁ። ኢየሱስ ጌታ ነው። እየተጫነ መጣላቸው። በመኪና እየተጫነ ገባ። የንጉሱን ቀልብ ግን አንድ ጥያቄ ገዛው። አንዲት ከሁሉ በኑሮዋ ቅርቅስ ያለች በጣም በድህነት ውስጥ የምትኖር መበለት አሮጊት የጻፈችውና የጠየቀችው ደብዳቤ ግን ከንጉሱ ጋር እቤቴ መጥቶ ሻይ መጠጣት፣ ቡና መጠጣት እፈልጋለሁ። ከንጉሱ ጋር እቤቴ ይምጣና እንግዳ ሆኖ አንድ ቀን እቤቴ ይግባለች። ኢየሱስ ጌታ ነው። ንጉሱ አሳቀው። ጥያቄው አሳቀው። አይቶ አያውቅም እንዲህ አይነት ደፋር ሰው። እንዲህ አይነት እንጀራ አልፎ እኔን ከክብሬ አስወርዶ እቤት ድረስ የሚያስገባ ጥያቄ ሰምቼ አላውቅም።
على النابة تام بس وا انترستدونا تجرمة تسابة هنا جرم مالا الناس دي لمن على الموكرهم مالا لمن على رجوم لمن عندك أن هي جاب الرياض بنال تام مالا جنا كان جوسو أف الشم لو كدوتة كان جوسو سر يمشى يمسرود مكوان توت ودس راجبو نجوسو ودزا سفر لجواس لهونا يا سفر شكاس لهونا لنجوسو مكينا لنجوسو رايس لما يمتشو كمن قدو جمرت يسوس جيتانو من قدو متادس جمره ازا يا سفر شاكاناج اللماس لهونا نجوسو ان دينت نقر ما يتهل لبت ما كمنو جمرت يمن قد مبرات كمسرات جمره سفرو لما يسوس جيتانو كزاز نجوسو ان دزا يكارك اسا بيتوس مقبات سلالي لبت إن دينا بوتا تكمتو سلما ياك بيتوان وداونو سروت عندك أنا ألف جميو سلاسة متمي فجنقر نقوسو متعلو كالا عندك أن بتشاي فجبتان بيتوان أفرار رسوت وداو قنبينيو مهندسو كياسو هلوم تسابة سبو إن جاريت أيك أغورة بيت بمولواج أولوكو ما يتجمره يسوس جيتانو إن جاران نابتيت أيك أغوات دينيا بمولو من جنو ميكهيدو بلو ما يتجمره ኢየሱስ ጌታ ነው ቁጭ ብላ ታያለች እቺ መበለት አሮጊት ኢየሱስ ጌታ ነው ከዛስ ንጉሱ እቤቷ ገብቶ በተሰበረ ሲኒ ቡና መጠጣት የለበትም ኢንተሪየር ዲዛይን ተጀመረ እቤቷ ቃዎቿና ሰማመሩት ንጉሱ የሚያየው ነገር እንዲያምረው ቀለሙ ምኑ አምፖሉ መብራቱ ሁሉ ተሰካካ ኢየሱስ ጌታ ነው እቺ ሴትዮ ቁጭ ብላ ታያለች ጎረ ቤትም ደሞ ይወጣል ንጉሱ ወደዛ ቤት ሲገባ ዱካ ላይ አይቀመጥ ዙፋን የለመደ ነው ስለዚህ የሚያምር ንጉሱን ስታንዳርድ የሚመጥን ሶፋ አገባላት መቼስ ንጉሱ እንደዚህ ቡቱቱ የለበሰ ሰው ማየት የለበት አ ስለዚህ ያማረ አበሻ ቀሚስ ያማረ ልብሶች አስገቡላት በውድ የሚሰራ ለነገስታት የሚሰራ ልብሶች ተደረደሩና እየተጫነ ገባላት ማን መጣለው ስላለ ጮክ ብላችሁ ንጉሱ በሉት ማን መጣለው ስላለ እቤትሽ ማን ገባለው ስላለ ማንን ስለጠራች ከዛም በኋላ በጣም የሚገርመው ነገር ወደዛ ሰፈር መጥቶ የማያቅ ፓፓራዚ በሙሉ ስልኩን ይዞ ማይኩን ይዞ ሊዘገብ ንጉስ እዚህ ቤት ቡና ሊጠጣ ነው ስለተባለ ከኋላ እንዳለ ተሰበሰቡ ለምን መቅረጽ አለባቸው ተሰምቶ አይታወቅም ንጉስን የጋበዘይ ሴት ተሰምታ አትታወቅም ስለዚህ ካሜራቸውን አዘጋጁ ማይካቸውን አዘጋጁ በዛሬው ለታስደናቂ ነገር የሆነ ነው እዚህ ሰፈር ውስጥ ንጉስን የጋበዘይ ሴት ተብላ እቺ ሴት ተዘገበች ትላንት ከጎረቤት ውጪ ትላንት ከመነቀፍ ውጪ የማትታወቅ ሴት ዛሬ በጀግናነት ተመዘገበች እንጀራ ያሉት ጤፍና ዱቄት የፈለጉት አጮልቀው ያያሉ አጮልቀው ያያሉ ትላንት አላቀም ብሎ ያለፈሽ ሁሉ ንጉስ ቤት ሲመጣ አብሮሽ እንደዋለ አብሮሽ እንደኖረ አክት ለማድረግ ይሞክራል ግን የሚገርመው ነገር ንጉስ ወደ ቤት ሲገባ ጥብቅ የሆነ ሴኩሪቲ ያስፈልጋል ጥበቃ ያስፈልጋልና ማንንም ከሷና ከንጉስ ውጪ እዛ ቤት እንዳይገባ የሚጠብቁ ጋርዶች ቆሙ ዛቤር ለአከብሪ ሲመጣ አብሮሽ ለማክበር የሚመጣ ብዙ ሰው ይመጣል ትላንት ለሰላምታ ጀሰ የነሳሽ ትላንት እንዲብሎ ያለፈ በሙሉ ዛሬ አቃታለው ኮይልሻል ይወቀሽ እንጂ መግባት አይችልም ጥያቄ ላይ ተለያይታችኋል ክብሩን ስጠይቁት ለያላችሁ ንጉሱ በታጀበው ሰረገላ ላይ ጥሩን ባየተነፋ ኢየሱስ ጌታ ነው በዛ ሰፈር ላይ እየገሰገሰ መጣ የሁሉ ሲሆን እነዛ እንጀራ ፈላጊዎች ንጉሱ ምን ያረጉ ነው ከሩቅ ያዩት ነው ኢየሱስን ከሩቅ አትዩት ኢየሱስን ከሩቅ ማየት አይሁንባችሁ በኢየሱስም ከሩቅ አትዩት እንጀራ ጠይቃችሁ ከሩቅ አትዩት ሀብት ንብረት ጠይቃችሁት ከሩቅ አትዩት ኢየሱስ ቤታችሁ ገብቶ ቡና ይጠጣ እኔ በደጅ ቆሜ አንኳኳለሁ ማንንም ቢከፍትልኝ ወደ ውስጥ ገባለሁ አብሬው እራትን ምን አረጋለሁ ኢየሱስ ጌታ ነው ከዛንም ንጉሱ ገባ ሰላም አላት
የሷ የተዘጋጀለት ወንበር ላይ ቁጭ አለና ከሷ ጋር ስለሷ ህይወት ነው የተጫወተው እንደ ጓደኛ አጀንዳ ከፍቶ ይሄን ኢኮኖሚ እንዲብናረጋው በዚህ መሰረት ላይ بنሰራ ይሄን ልማት بنናደርግ የሚል አጀንዳ አይደለም ያነሳላት እንደ ጓደኛ አጫወታት እየሳቀ አናገራት እጅግ ወደዳት ተደነቀባት ባለ ወዳጇ ሆነ ንጉስ ወዳጇ ሆነ ኢየሱስ ጌታ ነው ወገኖቼ ይሄ ነው ልዩነቱ እንጀራ የጠየቁ በልተው ያድራሉ መጽሐፍ ቅዱስ ሲናገር እንጀራን ለሚጠይቅ እንጀራ ይሰጣዋል ዘር ለሚጠይቅ ደግሞ ዘርን ይሰጣዋል ይላል እንጀራን ለበላተኛ ዘርን ደግሞ ለዘሪው ይላል ሃሌሉያ ዛሬ ጥያቄ ቀይራለሁ በሉ ዛሬ ክብሩን ጠይቃለሁ በሉ ይኸውላችሁ ያላችሁበትን ሁኔታ በሽታው ቢሆን ረሃብ ቢሆን መከራ ቢሆን ሀዘን ቢሆን እስራት ቢሆን ያላችሁበትን ነገር ለእግዚአብሔር ሳትነግሩት እግዚአብሔር ያቀዋል እግዚአብሔር እንደ ታመምሽ ያቃል እንደ ራበሽ ያቃል እንደ ጠማሽ ያቃል በረሃብ ውስጥ ሆነሽ ያንቺ እምነት የሚፈተነው በዛ መከራ ውስጥ እንጀራን ሳይሆን ክብሩን ስትጠይቂ ነው የራበ ሆድ ይዘሽ ክብርህን ስቲ የታሰረ እጅ ይዘሽ ክብርህን ስቲ ኢየሱስ ጌታ ነው በማይመች ሁኔታ ውስጥ የእግዚአብሔርን ክብር ስትጠይቁ ከእናንተ ምስጋናን ሊሰበስብ የሚወርድ እግዚአብሔር መንፈስ ጓዳችሁን ባርኮ ይወጣል ኑሯችሁን ባርኮ ይወጣል እንጀራችሁን ባርኮ ይወጣል ትዳራችሁን ባርኮ ይወጣል ሰንሰላታችሁን ይበጣጥሳል ሌላ ነገር የለውም ሌላ ምስጢር የለውም እግዚአብሔር መንፈስ ሌላ ምስጢር የለውም ክፍል 1 ክፍል 2 ይያልን ምንማረው አይነት ምስጢር የለውም የተገለጠ ነው ለሚያስተውል ሰው እግዚአብሔር መንፈስ ግልጽ ነው አስቀድማችሁ ጽድቁን ሌላ ሁሉ አምጥቶ አይደለም ይጨመርላችሁ መገኘቱ ራሱ ይጨምረዋል ሙሉ ስለሆነ ጎዶሎ ነገር አይወድም ንጹህ ስለሆነ ቆሻሻ ነገር አይወድም የነጻነት መንፈስ ስለሆነ ስራትን ይሰብራል ግን ማን ሲመጣ እግዚአብሔር ሲመጣ የእጁን ሳይሆን ራሱን ፈልጉት እጅህን አይደለም ፊትህን አሳየኝ እኔ ሁሌ ይሄን ነገር ስሰማ ሙሴ እንደዚህ እንዳለ ስሰማ በእውነት ውስጤ የሆነ ነገር ይሰማኛል በራበ ሆድ ውስጥ በደከመ ሰውነት ላይ ክብሩን ይጠይቃል በተራበ ሰውነት ላይ ክብሩን ይጠይቃል የእግዚአብሔር መንፈስ ሲመጣ ሰው ያምሻል እንደ ይልሻል እብድናት እንዴት ይችልሽ ትባያለሽ ኢየሱስ ጌታ ነው ለምን ያ እግዚአብሔር ሰው በእስራት በመከራ ውስጥ ሆኖ ሁልጊዜ በጌታ ደስ ይበላችሁ ይላል ኢየሱስ ጌታ ነው የናንተ ደስታ የሚጸናው ደስታችሁን በእግዚአብሔር ላይ ስታረጉ ነው ስለዚህ የእግዚአብሔር መንፈስ ወደ እናንተ ሲመጣ መጀመሪያ እንደበታችሁን ይቀይራል አስተሳሰባችሁን ይቀይራል ከዛ ዙሪያችሁን ይቀይራል መጀመሪያ በመከራ ውስጥ ራሱ እሱ መንገድ እንዳለው እንድታቆ ያደርጋችኋል በጨለማ ውስጥ ብርሃን እንደሆነ እንድታቆ ያደርጋችኋል ዳዊት እንዳለ ጨለማ እንኳን ባንተ ዘንድ አይጨልምም አለ ከብርሃንነት ከተነሳ ካንተ ውስጥ ከሚመጣ ከሚወጣው ኃያል ብርሃን የተነሳ ጨለማ እንኳን አንተ ፊት ቢቀርብ ይበራል አለ የቱንም ያክል ህይወታችሁ የጨለመ ቢመስላችሁ እግዚአብሔር ጋር ስትቀርቡ ከሱ ዘንድ ከሚወጣው ብርሃን የተነሳ የጨለመው ራሱ አቅም ያቅተዋል ጨለመው ራሱ ያፍራል እግዚአብሔር ፊት የከበረ ሰው ሆኖ ስለተገኘ ከእግዚአብሔር ጋር ሲውል ስለሚያድር የሙሴ ፊት ያበራ ነበር ይላል ዘጸአት 32 ምዕራፍ 29 ሙሴ ሁለቱን የምስክር ጽላቶች በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር ይላል ፊቱ ምን ያረግ ነበር ያበራ ነበር ከማን ጋር ሲነጋገር ስለዋለ ከእግዚአብሔር ጋር ሲነጋገር ስለዋለ ከእግዚአብሔር ዘንድ የሚወጣ የእግዚአብሔር መንፈስ ሙሴ ላይ ምን ያረግ ነበር ያርፍ ነበር ስለዚህ የሙሴ ፊት ምን ያረግ ነበር ያበራ ነበር ያንጸባርቅ ነበር ይላል ሃሌሉያ ልዩነቱ ሄ ነው እቤና ማር ወተት የማይሰጠው ኃይለኛ የሆነ ሞገስ የሚገኘው በእግዚአብሔር ህልውና ውስጥ ነው። የእግዚአብሔር ህልውና ቤታችሁ ሲገባ ከመልካም ነገር አትጎድሉ። ጥፋት ባለበት ምድር ለእናንተ ልማት ይሆናል።
ሀዘን በነገሰበት ምድር እናንተ ቤት ደስታ ይሆናል። ጨለማ በነገሰበት ምድር በጉ ብርሃኗ ነውና እንደሚል ቃሉ በጉ ቤታችሁን ያበራላችኋል። አስቀድማችሁ ግን ጽድቁን ፈልጉት። እንደ ሙሴ ክብርህን በሉት። እንጀራና ውሃው ይቅር፣ ክብሩ ይምጣ። ክብሩ ያኖራችኋል። ክብሩ እንጀራ ቀስቅሶ ያበላችኋል። ያው አጠገባችሁ ጋር እንጀራ ባይኖር እንኳን የመላእክትን እንጀራ ያዘጋጅላችኋል። ኢየሱስ ጌታ ነው። ረሃብ ባለበት ምድር የእናንተ ቤት በእንጀራ ይሞላል። ረሃብ በበዛበት ምድር ጓዳችሁ በእንጀራ ይሞላል። ኑሯችሁ የተትረፈረፈ ይሆናል። እናንተ ስትንቁት የዚህን ዓለም ነገር፣ ንጉሥ ወደ ቤታችሁ ሲገባ የእናንተ ሕይወት አልፎ የትውልድ ሕይወት ይሰራል። የእናንተን ሕይወት አልፎ ለትውልድ የሚሆን እንጀራ እግዚአብሔር ከእናንተ ያወጣል። ለሀገር የሚሆን እንጀራ ከእናንተ ያወጣል። ለሕዝብ የሚሆን ነገር ከእናንተ ያወጣል። አስቀድማችሁ እግዚአብሔርን መንግሥት ፈልጉ፣ ሌላ ሁሉ። ኢየሱስ ይባርካችሁ። እግዚአብሔር የሰማነውን ቃል በልባችን ያኑርልን። እግዚአብሔር ያስተማረንን በልባችን ላይ በኢየሱስ ስም ይጻፍልን።